ሰላም ጠና ስትልን እንደምናላችሁ ከኢትዮጵያ ሪፖርተር ኢሳቱ ዜና ተጀምሯል። በቆይታችን በአዲስ አበባ በደረሰ ኢሳት አደጋ 10 የንግድ ሱቆች መውደማቸውን እንመለከታለን። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አባቶች መካከል ተፈጥሮ የነበረው አለመግባባት ተፈቷል። መምናኑም በዚህ ደስተኞች ናቸው። በዜና ሰዓታችን የምንቃኘው ሌላኛው ርዕሰ ጉዳይ ነው። አትሌት ለሚቻ የዳንኤል ኮመንን የ5 ዓመት ክብረ ወሰን ሰብሯል። በዜና ሰዓታችን እንመለከተዋለን። በቱርክ ርዕደ መሬት ከተከሰተ ከ9 ቀናት በኋላ 5 ሰዎች በፍርስራሽ ውስጥ በሕይወት ተገኝተዋል። ከባህር ማዶ የመረጥንላችሁ ርዕሰ ጉዳይ ነው። አብራችሁን ቆዩ። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አባቶች መካከል ተፈጥሮ የነበረው አለመግባባት ተፈቷል። በአዲስ አበባ ኦርቶዶክስ ተዋህዶ ቤተክርስቲያን አባቶች መካከል ተፈጥሮ የነበረው አለመግባባት በውይይት መፈታቱ ተገልጿል። በቤተክርስቲያናቱ የገጠመውን ፈተና ለመፍታት የሃይማኖት አባቶች፣ ጠቅላይ ሚኒስትር ዶክተር አብይ አህመድና የሀገር ሽማግሌዎች በጋራ ምክክር አድርገዋል። አንድነትን የሚያጸናና አገልግሎትን የሚያሰፋ መንገድ በመከተል ተገቢ መሆኑን ከቋንቋ ጋር በተያያዘ የሚነሱ ጥያቄዎችን ለመመለስ ቤተክርስቲያን የጀመረችውን ስራ አጠናክራ እንደምትቀጥል ከመግባባት ላይ መደረሱ ተመላክቷል። በአፋን ኦሮሞ ቋንቋ እምነትን ማጠናከር የሚያስችሉ ማሰልጠኛዎች፣ ኮሌጆችና ዩኒቨርሲቲዎች እንዲጠናከሩና ቤተ እምነቱ ለትውልድ ለማሻገር መፈታት ያለባቸው ስራዎችን ለማከናወን መግባባት ላይ እንደደረሰም ተገልጿል። በአዲስ አበባ በደረሰ የእሳት አደጋ 10 የንግድ ሱቆች ወድመዋል። በአዲስ አበባ ከተማ ቦሌ ክፍለ ከተማ ወረዳ 12 ልዩ ቦታው ቡልቡል አካባቢ በተነሳ የእሳት አደጋ 10 የንግድ ሱቆች መቃጠላቸውን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የኮሚሽኑ ህዝብ ግንኙነት ባለሙያ ንጋቱ ማሞ እንደተናገሩት የእሳት አደጋው ያጋጥመው ትናንት ሌሊት 7 ሰዓት ከ51 ላይ ነው። የእሳት አደጋውን ለመቆጣጠርም 4 የአደጋ ጊዜ ሰራተኞች፣ 1 አምቡላንስና 27 የአደጋ ጊዜ ሰራተኞች ተሰማርተዋል ብለዋል። አሁን ላይ የእሳት አደጋው ተስፋፍቶ የከፋ ጉዳት ሳያደርስ በቁጥጥር ስር ውሏል ያሉት በእሳት አደጋው በሰው ላይ የደረሰ ጉዳት አለመኖሩን ጠቅሰው ንብረት ላይ የደረሰው የጉዳት መጠንና የአደጋው መንስኤ እየተጠራ መሆኑን ገልጸዋል። ከ16 ቢሊዮን ብር በላይ ዋጋ ያላቸው ምርቶች ወደ ሀገር ውስጥ ገብተዋል። በተጠናቀቀው ግማሽ ዓመት 16.3 ቢሊዮን ብር ዋጋ ያላቸው መድኃኒቶች፣ የህክምና መሳሪያዎችና የመመገቢያ ምርቶች ወደ ሀገር ውስጥ መግባታቸውን የኢትዮጵያ ምግብና መድኃኒት ባለስልጣን አስታውቋል። ባለስልጣኑ እንደገለጸው ከ10.2 ቢሊዮን ብር በላይ ዋጋ ያላቸው መድኃኒቶችና መድኃኒት ለማምረት የሚያስፈልጉ ጥሬ እቃዎች ወደ ሀገር ውስጥ ገብተዋል። በተጨማሪም ከ5.1 ቢሊዮን ብር በላይ የሚያወጡ የህክምና መሳሪያዎች ላይ የጥራት ቁጥጥር በማድረግ ወደ ሀገር ውስጥ ገብተው ጥቅም ላይ ውለዋል ነው ያለው። ከዚህ ባለፈም ከ1 ቢሊዮን ብር በላይ ዋጋ ያላቸው የመዋቢያ ምርቶች ለማምረት የሚያስፈልጉ ጥሬ እቃዎች ወደ ሀገር ውስጥ እንዲገቡ ተደርጓልም ተብሏል። አትሌት ለሚቻ የዳንኤል ኮመንን የ25 ዓመት ክብረ ወሰን ሰበረም። አትሌት ለሚቻ ግርማ በ3000 ሜትር የቤት ውስጥ ውድድር አዲስ የዓለም ክብረ ወሰን በማስመዝገብ አሸንፏል። አትሌት ለሚቻ ርቀቱን በ7 ደቂቃ ከ23 ሰከንድ ከ81 ማይክሮ ሰከንድ በመግባት ነው ያሸነፈው። ክብረ ወሰኑ በኬንያዊው ዳንኤል ኮመን ለ25 ዓመታት ተይዞ የቆየ ነበር። ኮመን በ7 ደቂቃ ከ27 ሰከንድ ከ9.0 ማይክሮ ሰከንድ በመግባት ነበር ክብረ ወሰኑን ይዞ የቆየው። ወደ ባህር ማዶ ዜናችን ስናልፍ በቱርክ ርዕደ መሬት ከተከሰተ ከ9 ቀናት በኋላ 5 ሰዎች በፍርስራሾች ውስጥ በሕይወት ተገኝተዋል። ከነዚህ ውስጥ አንዱ የሁለት ልጆች እናት ስትሆን የተቀሩት ሴቶች ናቸው። የ42 ዓመቷ ሚሊንኪ ኢማንጉሉ እና የ74 ዓመቷ ሴሚኒክ በርዕደ መሬቱ ክፉኛ ከተጎዳችው ካራማን ከተማ ፍርስራሽ ውስጥ በነፍስ አድን ሰራተኞች በሕይወት ተገኝተዋል። ከ9 ቀናት በፊት ከተከሰተው ርዕደ መሬት በኋላ ከተማዋን በማጽዳት ላይ የነበሩ የነፍስ አድን ሰራተኞች ናቸው የሰዎቹን ሕይወት የታደጉት። በሶሪያና ቱርክ በሚሊዮን የሚቆጠሩ ሰዎች በጊዜያዊ መጠለያ ውስጥ እየኖሩ ሲሆን የሰብአዊ እርዳታ ያስፈልጋቸዋል። የዳርካ ከተማ ከንቲባ ሙዛፈር ቢያክ በማህበራዊ ትስስር ገጻቸው ያኖሩት ቪዲዮ የነፍስ አድን ሰራተኞች የ74 ዓመት ሴሚኒክ ኬንንን እያበረታቱ ወደ አምቡለንስ ሲጭኗቸው አሳይተዋል። ከኢትዮጵያን ሪፖርተር ኢሳቱ ዜና የተከታተላችሁትን ይመስል ነበር። ስላደመጣችሁን እናመሰግናለን። መልካም ጊዜ።